በመከራ ጊዜ እርሱ መልሶኔ። ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ ክርስቶስ ቤተሰቦች ተመልካቾቻችን? ይህ የሚተላለፈው ከታቦር መንፈሳዊ የዩቲዩብ ቻናል ነው። አሁን የምንገኘው በሽኝቁሩ ቅዱስ ሚካኤል ቤተክርስቲያን ነው። እዚህ የመጣንበት ዋነኛው አላማችን በዚህ በክረምት ወቅት የተለያዩ ወገኖቻችን መጠለያ አጥተው እንዲሁም መጠለያ ኖሯቸው ደግሞ መጠለያቸው ጣራ ያፈሰሰባቸው በተለያዩ ችግር ውስጥ የሚኖሩ ብዙ ወገኖቻችን አሉ። እነዚህን ወገኖቻችንን አይዟችሁ በርቱ ልንላቸው እንዲሁም አቅማችን በፈቀደው በጣም ለጥቂት ሰዎች ጥቂት የሆነችውን ነገር ይዘንላቸው መተናል። እስኪ ያለንን የነሚኖረንን ቆይታ እስከመጨረሻው እንድትከታተሉን አብራችሁን እንድትቆዩ ብዙ ነገር የምትማሩበት የምታዩበት መርሃ ግብር ይሆናልና እስከመጨረሻው ከኛ ጋር አብራችሁ እንድትሆኑ በእግዚአብሔር ስም ጠይቃለሁ። ሰላም እግዚአብሔር አይለየን። መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልሶኝ ነው በጥያቄ ጊዜ እግዚአብሔር ይመስገን አለው በግዘ በእግዚአብሔር ቸርነት። ማንን በርስሙትን ዘመዱ ባላለው ምን ያህል ጊዜ ሆነ? 14 አመት ግንቦት 11 አለፈኝ። አዎ። ማን ጋር ነው የሚኖሩት? ልጆች አሉ? አብረውት ብቻዬን ነው የምኖረው። በፊት አብረውኝ ሌሎች ደባል ነበሩ። ያው እነሱም በተለያየ ምክንያት ስላልዳኑ ተነስተው ወደ ያገራቸው ገብተዋል። አሁን ብቻዬን ነው ያለሁት። ለብዙ ነገር ቢኖርም እርሶ እስኪ ክረምት ጋር ምን የሚቸግሩት ነገር አለ? ክረምት ሲመጣ እንደው የሚያሳስቡት የሚያስጨንቁት? ክረምት ላይ ብዙ ችግር አለ። በተለይ እኔ ያስተኛኛል። ችግሬ ተጀምሮ እስከሚጨረስ በመኝታ ነው። በቃ በመገነዝ ነው የተሰራብኝ። እተኛለሁ፣ አድራለሁ፣ ውላለሁ። እሱ በፈቀደው ደግሞ ስነሳም ያው ያለኝን እቀምሳለሁ እና በመተኛ ስለሆነ የመጣውን እንኳን የማላገኝበት ጊዜ አለ። እሱ ከፈቀደ ደግሞ አገኛለሁ። ብዙ ችግር አለብኝ። ይሄን አለመስሎን ራሱ እግዚአብሔር በወዳጆቹ አድሮ እንዲሁ በረከት ሲመጣ አቀበላለሁ እበላለሁ እንጂ ማንም ረዳት እንደሌለኝ ሁሉም ያውቃል። ማንም የለኝም። ግን ያው ክረምትም ሲሆን ደግሞ ቤቱ ጣራ አፈስም። በርግጥ ከዚህ ግን ወጨፉ ይገባል። ከዛ በኩልም ሸራ ስለሆነ ወጨፉ ይገባል እንጂ ጣራው ደህና ነው እስከዛሬ ድረስ። እና ብዙ ችግር አለብኝ። ስነሳ የሚረዳ ከሌለ አሁን እንደናንተ የሱ የእግዚአብሔር ወዳጆች ሲመጡ ያገኘውን እንቀምሳለን እንጂ ከሌለ የለም ነው። በቃ ተዘጋ ነው። እሱ በፈቀደው ግን እስከዛሬ አኖሮናል፣ አቆይቶናል። ካሁን በኋላም እሱ ያውቃል። ይሄ ሸራ ነው እንዳለ፣ ከዚህም ሸራ ነው፣ ከዚህ ሸራ ነው። በዛ በኩል ግን ግድግዳው አልፎ አልፎ የረገፈ ስለሆነ ያው ሸራ ነው። ምክንያቱም እንት ወንፊት ነው ግድግዳው፣ የጸና አይደለም። ግን በዛኛው በኩል ደግሞ ትንሽ እንትን ነበረች፣ ቀጋ ነበረች። ያቺ ቀጋ ደግሞ ጣራዋን እየጎዳች ስትሄድ ያቺ ተቆረጠች። ያቺ ስትቆረጥ ደግሞ ጣራውን እንትን የሚገድበው ነገር እንትን ለግርግዳው ገደብ ስለሌለው በወዲያ በኩል አሁን ለወደፊቱ እንደውም ዝናብ ሲሆን ኃይለኛ ዝናብ ከሆነ ግርግዳውን ይንደዋል ብዬ ፈራለሁ። አዎ፣ አዞ ብዞራችሁ ብታዩት ራሱ ማየት ማመን ነው። አዎ አዎ። እና በጣም ችግር አለ። ክረምት ሸራ እንግዲህ ያው የሚገባበትን ሽንፍሩም የሚገባበትን ቦታ ከለል አድርገው የሚያቆዩት እችን የክረምት ሸራ ነው ይዘን የመጣ። እሺ፣ እግዚአብሔር ይስጥልን፣ እመብራን ትስጥልን፣ ቅዱስ ሚካኤል ዋስጠበቃዩ ናችሁ። ያሰባችሁበት ያድርሳችሁ፣ ያለማችሁትን ሁሉ ይፈጽምላችሁ፣ የነፍስ ዋጋ ያርግላችሁ። በተረፈ እግዚአብሔር ሁሉን ነገር ይሙላላችሁ፣ የልቦናችሁን መሻት ይፈጽምላችሁ። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አሜን አሜን። እናንተም በሰላም በቸር እንገናኝ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልሶኝ ነው በጥያቄ ጊዜ እርሱ መልሶኝ ነው። ወለተ ሚካኤል ምን ያህል ጊዜ ሆኖት እዚህ? 8 አመቴ አልፎ የሰጠኝ ይሄን ይያለው ተጠናኛውት ይዛ እዚች
በፊት ያው ቤቱን አይተናልና ክረምት ነው ያሁን ወቅቱም ክረምት ነው ክረምት ላይ ምን ያስቸግሮታል ምን የሚቸግሮት ነገር አለ የሚሸግረኝማ ያው እንግዲህ የራጥዮቼው የሱቄ ሽምብራው ወይንም በቀራ ተሆነ ታች እያችን ሱቄ መያዣ የለት እንደሚያ እቺን ነው ታራው አያፈስም አራው እንኳን ያው ትንሽ ከደረ በዚህ በኩል ነው ወጭውና በዚህ ወርቶ ዲካ በፊት ለፊት በዚህ ነው የሚገባው ሽንፍራ እና እንዴት ያረጉት ነው ስካውን የቆዩት እቺን ጋርድር ነው እቺን ተላላው አሻራዋን ጋርዳት ነው የሚቆዩት ያው እንግዲህኛ ብዙ ነገር ይዘንልሎት አልመጣንም እቺን የክረምት ሸራችን እንዲከልሉት ነው እና እቺን ተቀብለውን እንዲመርቁን ነው እግዚአብሔር ይስጥልኝ እድሜና ጤና ይስጥልኝ እቺንማ ለመኝት የንደው ማረጋታለሁ መኝት ይጣ ለማኝት ያረጋታል ይብሱ እርሚያና ጤና ይስጣችሁ አሜን እግዚአብሔር ይርዳችሁ ትልቅ ደረጃ ያድርሳችሁ ያሰባችሁትን ነገር ይሙላላችሁ አሜን እኔ ደካማም ብሆን እንግዲህ እንደ ቸርነቱ መድኃኒዓለም ይርዳችሁ ቅዱስ ሚካኤል አምላከ ሚካኤል ይርዳችሁ ያሰባችሁትን ነገር ይሙላላችሁ ጤናችሁን ይስጣችሁ አሜን እግዚአብሔር ይርዳልኝ አሜን እንዴት ያለኝ አቅም አደም አንደበትስ ነው አቅም ብዙም አላቅም አነጋገር እግዚአብሔር ይስጥልኝ ጤና ይስጥልኝ አሜን እሺ እናት በርቱ እግዚአብሔር ስሙ ቅዱስ ሚካኤል ያስብልኝ አሜን እግዚአብሔር በሰላም ያክርመንና ለአመቱ ያድርሰን ቅዱስ ሚካኤል እመቤቴ ማርያም ድንግል ማርያም ትርዳቸው ፎዲ ማርክ አወዙዙ አልችልም እኔ እግዚአብሔር ይስጥልኝ ቅዱስ ሚካኤል ይስጥልኝ መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልስ ይሆነው በጥያቄ ጊዜ እርሱ መልስ ይሆነው እግዚአብሔር መልካም ሰላም አላችሁ እግዚአብሔር እግዚአብሔር መስጊድ ሰላም ናችሁ እግዚአብሔር መስጊድ ማን እንበልሰው አይማነ ዘለቀ ይባላለሁ እዚህ 2004 ተራ 12 ነው የገባሁት አው 9 አመት ጨርሼ አው እንግዲህ ወደ 10ኛ ልጀምር ነው መሰለኝ አሁን ያ ወቅቱን ክረምት ነው እንደምናቀርበው ታምን የሚቸግሩት ነገር አለ ክረምት ላይ ምንም አይቸግረኝ ያው በሰው እጅ ነው ያለሁት ያው ምግብም ይቸግረኛል ያው የለለት ልብስ እንደዚህ የለለት ልብስም እንደዚህ በቃ እንትን ይያርኩ ነው በቃ ይበረዳኝ በጣም ይበርዳል እዚህ ቦታ ስለዚህ ያው በሶጂም ብዬ ያለ ሰው እንግዲህ ጠበልም ጭያ አልወርድም አሁን እዚህ ተቀምጬ በሶጂ ነው ያመጡልኝ ነው መጣ ባላንድ እየጠጣው ነው እንጂ በቃ ጭያ አልወርድም አሁን እዛው ባልጋ ነው ደሞ የሚያጠምቁኝ አሁን አልጋ ደሞ የማጠምቁኝ ሰው ደሞ አላገኘው በጣም ብዙ ዋጋ ይጠይቃል ማለት ነው ደርሶ ለመመለስ በፊት የበረከት ስራ ምናምን ነበር አሁን ያው ሰው ወጭም እቺ ኑሮ ስለከበደች ሁሉም በሻይ ስለማድር ስለዚህ አሁን 100 ይጠይቃሉ በአንድ ጊዜ እንኳን ማለት ነው በቀን በቀን ደግሞ ሰው ቤተሰብም ዲያ ናቸው እናትና አባት እንግዲህ ሞተዋል አሁን እዚህ ከመጣው ብቻዬን ነው በቃ ተዚህ ማለትው አሁን ማንም እዚህ ቦታ አለ ብሎም አያቁኝም አሁን ቤተሰቦቼ አሁንም ተዚህ አልወጣም ያው ቁርጤን አውቄ ወይ ሞት ወይ እንግዲህ ድነት አንዳለ ብዬ ነው እንግዲህ ተስፋ ቆርጬ እዚህ ያለሁት ማለት ነው እና እግዚአብሔር ይመስገን ያው በጠርቃን እጅ ነው እስካሁን ያለሁት ጤና ያው መቼም በፊት ያው ሰርቼ የሚባደር ሰው ነበር አሁን ደንቀራ ነው የገባሁት ማለት ነው ደማታት ማለት ነው ከዛ ድሮ ደግሞ አምልኮ እናመልክ ነበር ያንን አሁን አላመልክም ብዬ ነው ወደዚህ የመጣሁት አሁን ከዛ በቃ አሁን ያው እዚህ አሁን እንጨት እየቆማለሁ ወዲህ ወደዛ መውጣት አልችልም እንጂ ሌላ እግዚአብሔር ይመስገን ጭንቅላቴ ግን ደህና ነው ሁሉ ነገር አቃለሁ ማለቴ ነው አሁን መጽሐፍ አነባለሁ ጦም ጾማለሁ በቃ በወቅቱ ጊዜ ቅዳሴ ሳርግ ይበራለሁ ግን እኔ ጭንቅላቴ ማየር ብቻ ነው ችግሬ ማየር ብቻ ነው እና እንደዚህ ነው ማለቴ ነው አዎ
አዎ እንደዚህ እሺ ይሆነኛል ይሆነኛል እግዚአብሔር ይስጣችሁ ጤናችሁን ይስጣችሁ እግዚአብሔር ይስጥልን ጤናችሁ እሺ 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 እግዚአብሔር ይስጣችሁ ጤናችሁን ይስጣችሁ በሰላም ወደ ሀገራችሁ ይመልሳችሁ እግዚአብሔር አምላክ በጎደለ ሞልቶ በጠፋ ተክቶ ይስጣችሁ እንደረዳችሁን ቅዱስ ሚካኤል ታ12ቱ ታቦት ይርዳችሁ ድንግል ማርያም እመቤቴ መድኃኔዓለም ታማልዳችሁ እግዚአብሔር ይስጣችሁ እንደጠየቃችሁን እሱ ይስጣችሁ እኔ መቼም እግዚአብሔር ድኜ ደግሞ እናንተን የማመሰግን እሱ ቅዱስ ቃል ይሆንልን ጥሩ ሰዓት ይስጠን እንግዲህ በሽታ ማጥፍቶ ደግሞ ጥሩ ተስፋ ይስጠን እንግዲህ ጤና ሰጥቶ ኮሮና የተባለውን ጠፍቶ ሰላምን ያምጣልን ለህዝባችን ፍቅርና አንድነትን ይስጥልን እግዚአብሔር አምላክ ጤናችሁን ይስጣችሁ እኔ በተሳሳትኩ ደግሞ እሱ ይሙላልኝ እንግዲህ እንግዲህ እግዚአብሔር ይስጣችሁ ጤናችሁን ይስጣችሁ እላለሁ እንግዲህ መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልስ ይሆነው በጥያቄ ጊዜ እርሱ መልስ ይሆነው እግዚአብሔር መልካም ነው እግዚአብሔር ይመስገን ሰላም ነው እግዚአብሔር ይመስገን ስንታየው እኔ አሁን ባለውበት ለተወሰነ ጊዜ እያስተማንኩት ነው ከመጣው ጀምሮ ማለት ለራሴ በመጣውበት አጋጣሚ ያው አሁን ቤቱንም ተመልክተናልና ትንሽ ደከም ያለች ቤት ነች እዛ ላይ ደግሞ አሁን ቤቱም ክረምት ነው በክረምት ወቅት ደግሞ ዝናብ አለ በዝናብ ደግሞ ወደ ቤት ዝናብ መግባት አለ ቤት መበስበስ አለ ብዙ ነገሮች አሉና ከዛ አንጻር እንዴት ነበር እንዴት ነው የምታሳልፉት ምን ይቸግረው ነበር እሱ ማለት አሁን እኔ ከበጋ ጀምሮ ነው ብዙ ችግሮች አሉበት አንድ የህመሙ ነገር እንዳለ ሆኖ ከዛም ከምግብም ከተለያዩ ነገሮችም ከልብስም አንጻር በቃ በዚህ በሚያገኘው ማለት በረከት በሚያገኘው በተለያዩ ሰዎች አጋጣሚ በሚመጡት ነው እየተረዳ ያለው እና ከቤትም ጀምሮ አሁን ክረምትም እየገባ ነው ከዛ በፊትም በነበረባቸው ጊዜዎች ውስጥ ቤቱ ያፈስበታል በተለያየ ሁኔታ ውስጥ ነው ያለው እናንተም እንደምታዩት ችግር ውስጥ ነው ያለው እንግዲህኛ ይሄንን ክረምት ቢያንስ በትንሹ እንኳን እንዲቆቆም ለክረምት የሚሆን ሸራ ነው ዘንለት የመጣው እቺን ተቀብሎ ጎደል ባለችበት በመታፈስበት ቦታ አድርግለትና አንተ ስለሆን ካብረው ያለው ከዛ በተረፈ ያው እንድትመርቁን ነው እንጂ ሌላ ነገር የለም እሺ እግዚአብሔር ይስጥልን አስንታየው አመሰግናለሁ በል በቀጣይም በተለያየ ነገሮች ሊረዱ ስለሚችሉ ያው አመሰግናለሁ በል እኔም አመሰግናለሁ እግዚአብሔር ይስጥልን እግዚአብሔር ይስጥልን መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልስ ይሆነው በጥያቄ ጊዜ እርሱ መልስ ይሆነው እግዚአብሔር አይ ያለም ስም ነው ወለለ ዘታይ መጨረሻ ሰረኛው አመት አሁን መጀመሪያ ቤቱ ነው የሚያስቸግረው እያፈሰሰብኝ ማለት ምንም መረዳት የለኝም ዘታይ አመት ቆይቻለሁ ያው እያፈሰሰብኝ ታራው ነው አዎ ታራው ነው ተሰባብሮ አልቆብኛል ቤቴ ምንም የለኝም አዎ ላስቲክ ነበር አሁን አልቆብኝ ምንም በቃ ተቸግሬ ነው የምኖረው እሺ እሺ የቤቱንም ገብታችሁ ይሉልኝና እና ሚካኤል እነሱ እንግዲህ እናንተንም ይርዳችሁ ቅዱስ ሚካኤል ከእናንተ ጋር ይሁን ያለውን ይባርክላችሁ ሚካኤል ጤና እድሜ ያድላችሁ ከዚህ በላይ እኔም ደግሞ ምንም ተናግሬ ማሰማውም የለኝም አስቡን እንግዲህ ሚካኤል እናንተንም ያስባችሁ ነው እንግዲህ ሚካኤል ከእናንተ ጋር ይሁን እሺ ያው ይቀበሉ እሺ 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 እንግዲህ እንዳልኩት እኛ ምንም ብዙ ነገር ተዘጋጅተን አልመጣንም እግዚአብሔር ፈቃዱ ሆነ ወደፊት በደንብ በሰፊ ተዘጋጅተን ለመምጣት ሐሳቡ አለን ሚካኤልም ከረዳን እሺ እቺ ትንሽ ነገር ነች ላሁን ክረምት ስለሆነ የክረምቷን ወቅት በዚችው ይለፉና ደግሞ በቀጣይ ሌሎች ችግሮችንም በጋራ እየተጋገዝን እግዚአብሔር ፈቃዱ ይሁን በዚህ እናልፋለን ለዚች ግን የእናትነት ምርቃቱን ብቻ ነው የምንፈልገው እሺ ሚካኤል ይመርቃችሁ እሱ ያስባችሁ ቅዱስ ሚካኤል ከእናንተ ጋር ይሁን አሜን አሜን እሺ እናት
ያለውን ይባርክላችሁ ሚካኤል ጉልበታችሁን ይማረው እና የተመላልሳችሁ ጠይቁ መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልሶን ነው በጥያቄ ጊዜ እርሱ መልሶን ነው እግዚአብሔር መልካም እግዚአብሔር ይመስገን አልማስ ያውስ ሌላ ቦታ ቢሄድም መጀመሪያ ዝመጥቼ ግን ከ99 ጀምሬ ነው ስራ ተጨ ጸበል ጀመርኩት እና ከዛ ጀምሬ ጻርቃኔ ነው አንዳንድ ቦታ እየሄድኩኝ አው ያ ከ2010 ጀምሮ ተመልሼ ከመጣሁ በኋላ 2010 ጀምሮ እዚሁ ነኝ ማን አለ አብሮት ሰው አለ የሚረዳው ሰው ብቻው ነው አረ ማንንም ይግደልሽ የሚለኝ የሚል አሁን ያው ክረምት ነው በእንት እና ባንደው ሻፋን ነው ብዙ ነገር አለ ከሱ ጋር አሁን ነው እሱ ምን ያው ጣራው ያፈሳል አሁን በዚህ በጎንም በዚህም ይገባል ያው የማጠር ጉድን ግን ማሃሉ ያፈሳል ጣራው ማለት ነው እስካሁን ብዙ ምን እንትና ነበር ማሁን እዚህ ጋር ባርዛፍ ነበር እሱ ያው ወርቆ እንደ ሰው እንዳይጎዳ ብለው ቤተክርስቲያን ሲቆርጣው እሱን ሲቆርጡ ወጡበትና ፈንተናል ተጎዳ ቆርቆሮ እናው ሸራው ደሞ የነበረው እንትን ብሏል ተበልቷል አሁንም ሸራ ተደርቦ ነው ያለው እና እሱ ነው የሚቸገረኝ መጪው ክረምት ስለሆነ ማለት ነው ጤና ተመስገን ነው እንግዲህ የባሰም አለ ያው ደና በውን ነው ሰርቼ በላለሁ ግን ያው ተመስገን ነው ከተንቀሳቀስኩኝ ያውክቱም ክረምት ስለሆነ የክረምት ሽራን እንግዲህ የሚያፈስበት ሶስት ነገር ትንሽ ነገር ነች እቺ ይቀበሉና እንዲመርቁ ነው እሺ እግዚአብሔር ይስጥልን መድኃኒዓለም ይስጥልን እድሜያችሁን ሰፊ ያድርገው ትልቅ ደረጃ ድረሳችሁ መድኃኒዓለም እሺ እግዚአብሔር ይስጥልን እሽማ እሽ እግዚአብሔር ይስጥልን እናንተንም የነፍስም የስጋ መዳኛ ያድርግላችሁ መልካም ነው መልካም ነው እግዚአብሔር መልካም ነው በመከራ ጊዜ እርሱ መልሶን ነው በጥያቄ ጊዜ እርሱ መልሶን ነው እግዚአብሔር መልካም ነው እግዚአብሔር ይመስገን ስላሴ ይባላል ያው እኔም ጸበልተኛ ነኝ ያው በቅርቡ ነው የመጣሁት እና ከየተፈራረቁ ብዙ ሰዎች እንደሚያግዙ ታውቃለህ እና እዚሁ አክራቢያ ስለሆንኩኝ ምግብም ያበሰልን ያገዝኖ ልገኛለሁ ማለት ነው ያው እኔ ዲያቆን እያሉ ሲጠሩት ነው ማለት ያው እግዚአብሔር አገልጋይ እንደነበረ ነው ሹመት ከእግዚአብሔር ነውና አሁንም ክብሩ እንዳለ ነውኛ ሰዎች ዝቅ ብለን ስለምናየው እንጂ በእግዚአብሔር ዘንድ ሹመቱ እንዳለ ነው ማለት ነው ዲያቆን ያው ብዙ ሰው ነው የሚያገዘው እኔም የተቻለኝን ላድርግ ብዙ ሰው አንዳንዶቹ በብዛት የራሳቸው ታማሚ ስላላቸው ቢዚስ በሚሆኑበት ሰዓት እኔም ደግሞ የተቻለኝን ያው ለበረከት እናገዛለን ማለት ነው እሱ በጣም እንደቆየ ነው ማቀው እኔ ግን በቅርብ ነው ተገናኝተን ስለሆነ ያው አዳራሽ ውስጥ ነው አዳራሹ ጠባብ ነች ፍክፍክ ያለ ቦታ ነው እንደዛ ነው የኖራለሁ ጤናው እንግዲህ መናገር አይቻለም ከአፍ ውስጥ የሆነች አንዳንድ ቃላቶች ነው የሚናገረው ያው እዚህ ተገኘው ጸበልተኛ ያው በመናፍስት የታሰሩ ናቸው አዛት እዚህ የመናፍስት ስራ እንደሆነ ግልጽ ነውና ያው ቀኑ እስኪመጣ ድረስ እየጠበቅን ነው ማለት ነው የሚመገበው ስማን ያመጣለታል እንዲመናገር ካልቻለ ማን ነው የሚረዳው ያው ለእግዚአብሔር ያደሩ እንደዚሁ ሳንቲምም ገሶም እንደናንተም እንዲሁ በረከት አገኛለሁ ከእግዚአብሔር የነገ ቤት የልስራ የሚሉ ሰዎች እየመጡ ልብስም ይሰጧቸዋል እያስቀመጥን እያጠራቀምን ገሶ ጧት ጧት ከሰዓት እንጀራ ማታም እንዲህ እያደረግን እንደ እግዚአብሔር ፍቃድ እያደረግን ነው ይጠቅማል።
አዳራሽ ነው ያው ንጽህናም ብዙም የለውም ያው እኛም የተቻለንን ለማድረግ እያሰብን ነው ማለት ነው። ለሚጠቅመው ሁኔታ አንተ ስለሆንክ እንግዲህ አሁን አብረሃው ያለው ለሚያስፈልገው ነገር አድርግለትና እንግዲህ ዝመርቁን ነው እንጂ እኛ ብዙም ተለቅ ያለ ነገር አይደለም ይዘን እየመጣነው። እንግዲህ ያው ወጣቶች ናችሁና ምድር ላይ ዓለም ላይ ፈተና አለባችሁ ማለት ነው። ኢየሱስ ክርስቶስም ፈተና ስለሚጠብቃችሁ ዓለማችን ጦርነት ነው፣ በሽታ ነው፣ ረሃብ ነው። አሁን ደግሞ ምርጫ እየተባለ ምን እንደሚመጣ ስለማናውቅ ራሳችሁን እየጠበቃችሁ ስለ ሀገራችሁ እየጸለያችሁ ገዳማትን እየጎበኛችሁ እኛን ከዚህ የባሱ ደግሞ ቤተ ክርስቲያኖች አሉ። እንደዛ እግዚአብሔር ልቦናችሁንና ሀብታችሁን አበልጽጎ ይበልጥ ደግሞ ቤተ ክርስቲያንን ገዳማትን እየጎበኛችሁ እንድትረዱ ይርዳችሁ እና ለነጋችሁ ነገ አንድ ሰው በእኔ ብስ ብትረዱ እኔን እንደረዳችሁ ነው ብሏል እና እግዚአብሔር ይሄን ልጅ ረዳችሁት ማለት ኢየሱስ ክርስቶስ ነው እዚያ ጎስቁሎ የምታዩት። ስለዚህ ለእሱ እንዳደረጋችሁ አስባችሁ ሳት ያው በጣም የምትኮፈሱ አይነት እንዳልሆናችሁ አውቃለሁ። ምስጋናም እንደማያስተብታችሁ ስለዚህ ከዚህ የበለጠ እንድትሰሩ ይጠበቅባችኋል። ስለዚህ ወጣቶች ናችሁና ፈተና ይጠብቃችኋል። ራሳችሁን ጠብቁ። እግዚአብሔር በቸርነቱ ጎድሏችሁን ይሙላ። ትዳር ካላችሁ ትዳራችሁን ይባርክ። ሰራተኞች ስራችሁን ይባርክልን። ተማሪዎችም ትምህርታችሁን ይባርክልን እና ይህንን ነው የምንለው። እግዚአብሔር በቸርነቱ ይጎብኛችሁ። አሜን። ሰማዩን የያዘ ሰፊ ነው ችሎታው፣ እኔን ማነገ አይችልም አትበኑ። ለታማኙ ጌታ እመኑና ጽኑ። እግዚአብሔር አለ አያልቅም ዘመኑ። መልካም ነው። እንግዲህ ክብሯንና ክብሯን የታቦር የመንፈሳዊ ዩቲዩብ ቻናል ተመልካቾቻችን የነበረን ቆይታ ይሄን ይመስል ነበር። በቆይታችን እጅግ በጣም ደስተኛ እንደነበራችሁ ባለው ነገርም እንዳዘናችሁ ከኛ እኩልም አሜን እያላችሁ ምርቃቶችን እንደተቀበላችሁ ምንም ጥርጥር የለንም። ምናብራራው ነገር የለንም። ያለውን ነገር እኩል አብረን ተመልክተናል። እኛ በቻልነው መጠን የቻልነውን ትንሿን ነገር አድርገናል። ያለውን የሰጠን ፉግ አይባልም እና ከአሁን በኋላ በሚኖረን ቆይታ ደግሞ እየተረዳዳን እናንተም እየረዳችሁን አብረን ሌሎች ከዚህ በላይ አሁን የተመለከትናቸው ግማሾቹ መናገር የማይችሉ ግማሾቹ መጠለያ በጣም ደሳሳ ጎጆ መጠለያ ኖሯቸው ጣራቸው የሚያፈስባቸው አሉ። ብዙሃኖቹ ደግሞ እንዲሁ ተጠልለው ይሄንን ክረምት በችግርም እየኖሩ የሚመገቡት ያጡ አሉ። በጣም ብዙ የተቸገሩ ወገን ዘመዶቻችን አሉ። ሁሉንም ተመልክተናቸዋል እንደየችግራቸው። ይሄንን ሁሉን ደግሞ በመረዳዳት ሁላችን አለን ከጎናችሁ ነን ልንል ይገባል። እኛ በታቦር ቲዩብ ስም ዛሬ የተቻለንን ትንሿን ነገር አድርገንላችኋል። ነገር ግን ችግራቸው በዚህ ብቻ የሚያበቃ አይደለም። ስለዚህ ካሁን በኋላ በሚኖረን ቆይታ እናንተ ጋር እየተመካከረን ያለውን ነገር ተመልካቾቻችን የቻላችሁትን ያህል እንድታደርጉ ሁላችንም በጋራ እንድንረዳቸው በእግዚአብሔር ስም ጠይቃለሁኝ። የእግዚአብሔር አምላካችን ቸርነት የእመቤታችንን ረዳትነት ከሁላችን ጋር ይሁን። ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን እግዚአብሔር ይጠብቅልን። ቸር ቆዩልን። በመከራ ጊዜ እርሱ መልስ በጥያቄ ጊዜ እርሱ መልስ የሆነው እግዚአብሔር መልካም